ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ እለታዊ ዜናችን ነሆ ጀመረ በእለታዊ ዜናችን የያዝናቸውን ጉዳዮች አረስተ ዜናዎቹ እናስቀድም ጥያቄዎች የበዙበት የቅዱስ ሲኖዶስ የአዳዲስ ኤጲስቆጶሳት ምርጫ ጉባኤ ከጀምሩ ዝግም ማስነሳቱም እንዲሁም አምስት ብጽዋን ሊቃነ ጳጳሳት አቋርጦ መውጣታቸው ሲገለጽ ነበር ቅዱስ ሲኖዶስ የኤጲስቆጶሳት ምርጫን በዛሬ ለት አካሂዷል በህግ ወጥ መልኩ ተሹመው የነበሩ መነኮሳትም በሲመቱ መካተታቸው ቅሬታን ፈጥሯል ህግ ወጡን ሹመት አከናውኑ የነበሩ ጳጳሳት ደግሞ አሁንም ችግር ለመፍጠር ማድባታቸውን የተገለጸውም በዝርዝር የምንመለከተው ጉዳይ ነው የተወካዮች ምክር ቤት በቀጣይ ዓመት ይመዘገባል በተባለው የኢኮኖሚ እድገት ላይ ጥያቄ አንስቷል ሰላም በራቃትና ሙስና ከመጠን በላይ በተንሰራፋባት ሀገር እንዴት ነው በቀጣይ ዓመት ሀገራዊ ኢኮኖሚውን በ79 በመቶ ለማሳደግ እቅድ የተያያዘው ተብሏል በምክር ቤቱ የቀረቡ ጥያቄዎችንና የተሰጡ ምላሾችን የምንቃኝ ይሆናል ወደ ቤተሰቦቻችን ከእነዚህ ርዕሰ ጉዳዮቻችን በተጨማሪም በኢትዮጵያ አስራ ሁለተኛ ክልል እንዲቋቋም በምክር ቤት በይፋ ውሳኔ መተላለፉ እንዲሁም በትላንትና ሁለት ስለተገደሉት የሸወሮ ቤት ከተማ ጸጥታ ዘርፍ ኃላፊም ተጨማሪ መረጃን ይዘናል እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደወል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮ ትጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው በትላንትና ለት የተገደሉት የሸዋሮ ቤት ከተማ ጸጥታ ዘርፍ ኃላፊ የቀብር ስነ ስርዓት ተፈጸመ የሸዋሮ ቤት ከተማ ጸጥታ ዘርፍ ኃላፊ የነበሩት አብዱ ሁሴን ስርዓተ ተቀብር ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት በሸዋሮ ቤት ከተማ ንሰርቱ የሙስሊም መካነ መቃብር ከቀኑ ስምንት ሰዓት ላይ ተፈጽሟል አቶ አብዱ ሁሴን አልዬ ከአባታቸው ሁሴን አልዬና ና ከእናታቸው ከሙዘይና የተንፍሱ ነሐሴ 12 ቀን 97 ዓ ም በቀወት ወረዳ ራሳ ራጉብዲ በሚባል አካባቢ ተወልደው ያደጉ ሲሆን የሁለት ወንድ ወንድና አንድ ሴት ልጆች አባት ናቸው አብዱ ሁሴን በህይወት ዘመናቸው በተለያዩ ኃላፊነቶች ሰርተዋል ከጥቅምት 10 208 ዓ.ም ህረት እስከ መስከረም 30 2014 ዓ.ም ህረት የህዝብ ተወካዮች ምክር ቤት አባል በመሆን የምክር ቤቱም የህግ ፍትህ ሰብዊ ኮሚቴ አባል የውጭ ግንኙነት የሰላም ጉዳይ ኮሚቴ አባልና የምክር ቤቱ አማካሪ ኮሚቴ አባል ሆኖም ሰርተዋል ከመስከረም 25 2015 ምህረት ጀምሮ ደግሞ እስከ ህልፈታቸው ድረስ የከተማው ጸጥታ ዘርፍ ኃላፊ በመሆን ነው ሲሰሩ የነበሩት አቶ አብዱ ለጊዜው ማነታቸው ባልታወቁ ግለሰቦች ነው ተገድሏል የተባለው ግለሰቡ ትላንት ሰኔ 27 ቀን 2015 ዓ.ም በሸዋሮ ቤት ከተማ መገደላቸው አይዘነጋም ምክር ቤቱ የደቡብ ኢትዮጵያ ህዝቦች 12ተኛ ክልል ሆኖ እንዲደራጅ ውሳኔ አሳለፈ የኢፌድሪ የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሁለተኛ ዓመት የሥራ ጊዜ ሁለተኛ መደበኛ ጉባኤውን ባካሄደበት በዛሬው ቀጣይ ውሎ የስድስት ዞኖችና የአምስት ልዩ ወረዳዎች ብሔር ብሔረሰቦችና ህዝቦች የተካተቱበት የደቡብ ኢትዮጵያ ህዝቦች ክልል በሚል ስያሜ አዲስ አስራ ሁለተኛ ክልል ሆኖ እንዲደራጅ ውሳኔ አሳልፏል ቀድሞም በደቡብ ብሄሮች ብሄረሰቦችና ና ህዝቦች ክልል ይኖሩ የነበሩ የስድስት ዞኖች ና የአምስት ልዩ ወረዳዎች ብሔር ብሔረሰቦች ና ህዝቦች ባካሄዱት ህዝበ ውሳኔ በአንድ ክልል የመደራጀት ፍላጎታቸውን ይፋ ማድረጋቸውን ተከትሎ የፌዴሬሽን ምክር ቤት የብሔሮችን ብሔረሰቦችንና ህዝቦችን ውሳኔ መሰረት በማድረግ በአንድ ክልል እንዲደራጁ በዛሬ ሁለት ባካሄደው መደበኛ ጉባኤ ወስኗል ተብሏል የደቡብ ኢትዮጵያ ህዝቦች ክልል በሚል በአዲስ የተደራጁት በወላይታ በጋሞ በጎፋ በጌዲዮ በደቡብ ሞ በኮንሶ ዞኖችና በደራሼ በቡርጂ በአማሩ በአሌና በባስኬቶ ልዩ ወረዳዎች የሚገኙ ብሔር ብሄረሰቦችና ህዝቦች ናቸው ቀድሞም የደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የነበሩ የሀዲያ፣ የሀላባ፣ የከምባታ አጠንባሮ የስልጤ የጉራጌ ዞኖችና የየም ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በነባሩም የደቡብ ብሔር ብሄረሰቦችና ህዝቦች እንደሚቀጥሉ ተገልጿል የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን በአንደኛ አመት የስራ ጊዜው ነሀሴ 12 ቀን 2014 ዓ ም በአካሄደው ሁለተኛ አስቸኳይ ስብሰባ በደቡብ ብሔሮች ብሔረሰቦችና ህዝቦች ውስጥ በስድስት ዞኖችና በአምስት ልዩ የቆየ ወረዳዎች የሚገኙም የጌዲዮ የወላይታ የጋሞ የጎፋ የኮንሶ ና የደቡብ ዞኖች እንዲሁም የቡርጂ የአማሮ የደራሼ የባስኬቶ ና የአሌ ልዩ ወረዳዎች ብሔሮች ብሔረሰቦች ህዝቦች በጋራ ክልል ለመመስረት ያቀረቡትን ጥያቄ በመቀበል በህገ መንግስቱ አንቀጽ 47 ህዝባር ሶስት ለመሰረት የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያደራጅ በጋራ ክልል የመመስረት ጥያቄው የህዝቡን ታስ ለማግኘቱ የህዝበ ውሳኔውን ውጤት ሪፖርት ለምክር ቤቱ ሊያቀርብ ለኢትዮጵያ ብሔራዊ ምርጫ ቦርድ መምራቱ ይታወሳል በመጨረሻም የምክር ቤቱ አፈ ጉባኤ አገኘው ተሻገር የውሳኔ ሀሳቡ እንዲጸድቅ ለድምፅ አቅርበው ምክር ቤቱ በሙሉ ድምፅ ደግፎ ማጽደቁን ከፌዴሬሽን ምክር ቤት የተገኘው መረጃ ያመላክታል የተወካዮች ምክር ቤት በቀጣይ አመት ይመዘገባል በተባለው የኢኮኖሚ እድገት ላይ ጥያቄ አቀረበ በኢትዮጵያ አሁን ላይ ባሉ በርካታ የሰላም ችግሮችና ስር የሰደዱ የሙስና ተግባራት በቀጣይ አመት ሀገራዊ ኢኮኖሚውን በ7.9 በመቶ ለማሳደግ የተያዘ እቅድ ላይ ጥያቄ እንዲነሳ ሆኗል ምክር ቤቱም ጥያቄውን የገለጸው በትላንትና ለት ባካሄደው መደበኛ ጉባኤው በፌዴራል መንግስት የ2016 ረቂቅ በጀት ላይ በተደረገው ውይይት ላይ ነው በዋናነት ሰላም ሳይረጋገጥ የተመደበው በጀት የታለ ለመለሰን አላማ ሊያሳካም ሆነ የታቀደው የእድገት ምጣኔ ሊመዘገብ ይችላል ሲል ጠይቋል በአማራ ክልል ከፍተኛ የጸጥታ ችግሮች መኖሩን ያነሳው ምክር ቤቱም እንዲሁም በኦሮሚያና በደቡብ ክልሎችም ሰፊ የጸጥታ ችግሮች ባሉበት እንዴት የምጣኔ ሀብት እድገት ሊመዘገብ ይችላል ሲል ጥያቄ አቅርቧል በተጨማሪም ቅጥር በማይፈጸምበት ሁኔታ በመቶ ሺዎች የሚቆጠሩ ቤቶች ህገ በሚል እየፈረሱ ሰዎች እየታገቱ በሚሊዮን ገንዘብ እየተጠየቁ እንዲሁም ከቦታ ቦታ ተንቀሳቅሶ የመስራት መብት በጠፋበት ሁኔታ የኢኮኖሚ እድገት ማስመዝገብ አዳጋሽ መሆኑ ተጠቁሟል መንግስት ድሀ ተኮር ኢኮኖሚ ይከተላሉ ቢልም የትልልቅ ፓርኮች ቀንጡ መስሪያ ቤቶችና የቤተ መንግስት ግንባታዎች የሚያሳዩት ከሚባለው በተቃራኒ የሀብታም ሀገራትን አካሄድ እየተከተለ መሆኑም ነው የተነሳው የኢህአዴግ አስተዳደር ከሚመሰገንባቸው ተግባራት አንዱ የነበረውን በአዲስ አበባ ዝቅተኛው ማህበረሰብ ክፍል የሚጠቀምባቸው ኮንቲነሮች መፍረሳቸውን በማንሳት ይህ ሁሉ ባለበት እንዴት የኢኮኖሚ እድገት ይኖራል ሲል ነው ምክር ቤቱ የጠየቀው ሙስናን የመከላከል እርምጃም የጠራ አይደለም ያለው ምክር ቤቱ በተለይም በታችኛው የመንግስት መዋቅር ያልደረሰኝ በሚሰበሰብ ገንዘብ ህዝቡ መከራ እያየም እንደሆነ የምክር ቤቱ አባላት አንስተዋል ጠንካራ እርምጃ እየተወሰደ በመጥቀስም በሚታዩ ብልሹ አሰራሮች ህግና ስርአት የሌለን የሚመስለው ብለዋል የሕዝብ ተወካዮች ምክር ቤት አባላቱ አክሎ በጀቱን ለታለመለት አላማ ለመዋል የሰላሙ ጉዳይም ቅድሚያ ሊሰጡ የሚገባ መሆኑን አንስተዋል ኢትዮጵያም የአፍሪካ ህብረት መቀመጫና የሰላም ማዕከል እንደሆነች ቢነሳም አሁን ላይ ያን የሚያመላከት ሰላም በሀገሪቱ የለም ተብሏል የህዝብና ቤት ቆጠራ በሚቀጥለው ዓመት ይካሄዳል ተብሏል ያሉት አባላቱ የአንተ ሀሳብ ያደረገ ምን ስራ እየተሰራ እንደሆነም ጠይቀዋል በተለያዩ የሀገሪቱ ክፍሎችም ለረዥም ጊዜ መልስ ያልተሰጣቸው በርካታ የመብራት የኔትወርክና የመብራት ጥያቄዎች መኖራቸውም ተጠቅሷል የምክር ቤቱ አባላት የመስተንግዶ በጀትም በድሀ አገር ባላስፈላጊ ሁኔታ እየጨመረ መምጣቱን በማንሳት ገንዘብ ሚኒስቴር ያለ አግባብ የሚባክን በጀትን ለመቆጣጠር ምን እየሰራ እንደሆነ ጠይቀዋል በአሁኑ ወቅት ተንከባ ላይ የግሽበት ምጣኔው 337 በመቶ መድረሱን በመጥቀስም ህዝቡን በከፍተኛ ሁኔታ እየፈተንና እያማረር ያለውን የኑሮ ውድነትን ለመቀነስ መንግስት ምን እየሰራ ነው ሲሉም ጥያቄ አንስተዋል በምክር ቤቱ ተገኝተው ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ መንግስት ሰላምን የማስከብር አቅሙ ከጊዜ ወደ ጊዜ እየተጠናከረ መምጣቱን ገልጸው ይህም እንደሚቀጥልና ውጤታማ የበጀት አጠቃቀም ስርዓት እንዲኖር ጠንካራ ቁጥጥር ይደረጋል ብለዋል እንዲሁም በቀጣዩ በጀት አመት የመንግስት ዋነኛ ትኩረት ዋጋ ማረጋጋት ላይ መስራት ነው ያሉት ሚኒስትሩም አክሎም ከአሜሪካ ከአውሮፓ ህብረትና ከአለም አቀፍ የገንዘብ ተቋማት ጋር ያለን ግንኙነት በመሻሻሉ ባለፈው ዓመት በጀት ተይዞላቸው ያልተጀመሩና የዘገዩ ፕሮጀክቶች ግንባታቸውም ይቀጥላል ሲሉ ጠቁመዋል የሥራ ቅጥርን በተመለከተም የሲቪል ሰርቪስ ሪፎርም ለማካሄድ ሰፊ ዝግጅት እየተካሄደ ነው ያሉ ሲሆን በአነስተኛ የሰው ኃይል ውጤታማ ሥራ መሥራት ትኩረት ተሰጥቶት ይሰራል ማለታቸው ነ የተሰማው ለአዲስ ኤጲስቆጶሳት ምርጫ የተጠረውና ትላንት የተጀመረው የቅዱስ ሲኖዶስ ስብሰባ በተፈላጊው የምልአተ ጉባኤ ቁጥር አለመሟላት ምክንያት ሳይቋጭ ለዛሬ አድሯል በስብሰባው ካልተገኙት ብፁዋን ሊቃነ ጳጳሳት መካከል የኢሉ አባቦራና የሚኒሶታና አካባቢው ሀገረ ስብከት ሊቀጳጳስ ጳጳስ አባ የጉጂ ሊበን ቦረና ሀገረ ስብከት ሊቀጳጳስ ጳጳስ አቡነ ዜና ማርቆስ ከቁጥር መጉደላቸው የጉባኤውን አባላት በልዩ ትኩረት እንዳነጋገረ ተገልጿል ሁለቱ ሊቃነ ጳጳሳት ባለፈው ጥር 14 ቀን 2015 ዓ ም ተፈጽሞ ከነበረው ሕግ ወጥ የኤጲስቆጶሳት ሲመት ጋራ ዛሬም እንዳላቸው የሚነገረው ስሜታዊ ቁርጠኝነት በዛሬው ስብሰባ አለመገኘታቸው በዋዛም እንዳይታይ አድርጎታል ተብሏል አስመራሽ ኮሚቴውም ለብጽዋ ሊቃነ ጳጳሳት በሰጠው የጠቆማ እድል እንዳልተጠቀሙበትና እኛ የሾምነውን ሾመናል በማለት ታቅበው እንዳደረጉም ተሰምቷል በመሆኑም ከጉባኤው በአፍአ ሆነው ውሳኔውን ለማፍረስ ምክንያት እንዳያገኙም ከጽርሃ መንበረ ፓትርያሪኩ ማረፊያ ባአታቸው ወጥተው በስብሰባ እንዲሳተፉ ሁለት ጊዜ መልእክት እንደተላከባቸው ተገልጿል ይሁንና እመጣለሁ ብለው ቃል ቢገቡም ባለመገኘታቸው የቅዱስ ሲኖዶሱ ምልአተ ጉባኤም ከቀትር በኋላ በነበረው ውሎ ከጥብቅ ማስጠንቀቂያ ጋራ በደብዳቤ ጥሪ እንዲደረግላቸውም ትእዛዝ ሰጥቷል ይህ ጥያቄዎች የበዙበት የቅዱስ ሲኖዶስ ያዳዲስ ኤጲስቆጶስ ምርጫ ጉባኤ ከጀምሩ ውዝግብ ማስነሳቱና አምስት ብጹዓን ሊቃነ ጳጳሳት ደግሞ አቋርጦ መውጣታቸውም ሲገለጽ ነበር ትላንት ማክሰኞ ሰኔ 27 ቀን 2015 ዓ ም ለአዲስ ኤጲስቆጶስ ምርጫ የተሰየሙ የቅዱስ ሲኖዶስ ምልአተ ጉባኤ የቀትር በፊት ውሎ በውዝግብ መቋጨቱም እንዲሁ ተገልጿል በጉባኤው የተገኙት የቅዱስ ሲኖዶስ አባላት ቁጥር ከጠቅላላ አንጻር ያነሰ መሆኑና ከእነርሱም በተለይም የሁለት ብፁዋን አባቶች አለመገኘት ደግሞ የባይበል ጥያቄ ያስነሳ ጉዳይ ሆኗል እንዲሁም አስመራች ኮሚቴው ምርጫው ከመደረጉ አስቀድሞም ከአባላቱ ለሚቀርቡ ጥያቄዎች እንብዛ ምላሽ ለመስጠት አለመፈለጉ ለተነሳው ከፍተኛ ውዝግብ በመንሰይነት ተጠቅሷል ባለፈው ጥር 14 ቀን 2015 ዓ.ም በተፈጸመው ህገወጥ የኤጲስቆጶሳት ሲመት በአባሪነት የተሳተፉት ብፁዕ አባ ዮስጣቴዎስ ና አባ ዜና ማርቆስ በዚህ ጉባኤ ላይ አለመገኘታቸው በተለየ መልኩ ጥያቄ ያስነሳ ጉዳይ ሆኗል መገኘት አለባቸው ካልተገኙ የተሰራውን ነገር ያፈርሳሉ በሚል የስብሰባው ሂደት ለረዥም ሰዓት በጭቅጭቅ መታወቁ ተመላክቷል ይህን ተከትሎም ነው አምስት ብፁዋን ሊቃነ ጳጳሳት ስብሰባውን አቋርጠው ወጥተዋል የሚል መረጃ ወጣው በሌላ በኩል በአስመራጭ ኮሚቴው የስራ ሂደት ላይም እንዲሁ በርካታ ጥያቄዎች ቢነሱም አጥጋቢ ምላሽ ለመስጠትም ብዛም ፍላጎት አላሳየምን የተባለው ለውዝግቡ ይህ ደግሞ ሌላ መንሴ እንደሆነም ተጠቅሷል ከጥር 14 ሕግ ወጥ ሲመት ተመላሾች ውስጥ ተመልምለው ከቀረቡ ተጠቋሚዎች ሦስቱ እንዲያልፉ ያደረገው ኮሚቴውም። እነዚህን ከሌሎች የለያችሁት በምን መስፈርት ነው በሌሎች ውጮች ውስጥ ቆመውን የሰጣችሁ ማን ነው አጠቃላይ ስንት ተጠቁሞ ስንት ጣላችሁ በሚል ለቀረቡት ጥያቄዎች አጥጋቢ ምላሽ አለመስጠቱ ተመላክቷል ይህ በእንዲህ እንዳለ ታዲያ ቅዱስ ሲኖዶስ የኤጲስቆጶሳት ምርጫን በዛሬ ሁለት ያካሄደ ሲሆን በሕግ ወጥ መልኩ ተሹመው የነበሩ መነኮሳትም በሲመቱ ተካተዋል ተብሏል የቅዱስ ሲኖዶስ ምላተ ጉባኤ ዛሬ ረቡ ሰኔ 28 ቀን 2015 ዓ ባካሄደው ልዩ ስብሰባ በኦሮሚያና በደቡብ ክልሎች በተደራቢነት ተይዘው ለቆዩ ክፍት በሆኑና አንገብጋቢ ችግር ባለባቸው ዘጠኝ አህጉረ ስብከቶች ላይ የሚመደቡትን ዘጠኝ ኤጲስቆጶሳትን ምርጫ ማካሄዱ ተረጋግጧል በዚህም መሰረት ለኦሮሚያ ክልል ሰባት አህጉረ ስብከትና ለደቡብ ክልል ሁለት አህጉረ ስብከት እንደተሾመን የተነገረው አባ ሳህለ ማርያም ቶላ ምዕራብ አርሲ ወይም ሻሸ ሀገረ ስብከት አባ ወልደ ገብርኤል አበበ ምስራቅ ወለጋ ሀገረ ስብከት አባ ጥላሁን ወርቁ ምስራቅ ሀረርጌ ሀገረ ስብከት አባ አምደ ሚካኤል ሀይሌ ሆሮ ጉድሮ ወለጋ ሻምቡ ሀገረ ስብከት አባ ሀይለ ማርያም ጌታቸው ድሬዶ ሀገረ ስብከት አባ ዘተክለ ሃይማኖት ገብሬ ምዕራብ ወለጋ ሀገረ ስብከት እንዲሁም አባ ስጢፋኖስ ገብሬ ቡኖ በደሌ ሀገረ ስብከት በኦሮሚያ ክልል የተመደቡ ናቸው ለደቡብ ኢትዮጵያ ለሁለቱ አህጉረ ስብከት የተመደቡት ደግሞ አባ ክፍለ ገብርኤል ተክለ ሐዋርያት የጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት እንዲሁም አባ ስብሀት ላቦ ማርያም ዳውሮ ና ኮንታ ሀገረ ስብከት ሆኖ መመረጣቸው ተረጋግጧል ከእነዚህ ተመራጮች መካከል ሦስቱም በጥር አስራ አራቱ ሕገ ወጥ ሲመት የተሳተፉ መሆናቸውም ምእመናንና ካህናትን ያላስደሰተ መሆኑን ያነጋገር ኳቸው ኦርቶዶክሳውያን ገልጸውልኛል የሚለው ደግሞ የተዋህዶ ሚዲያ ማዕከል ዘገባ ነው